ይቺ ወፍ አሳ በማጥመድ ከአንዳንድ ሰዎች ሳትሻል አትቀርም። ሰኞ ዕለት ሁሉም መስሪያ ቤት እንደዚህ ነው አሉ ስራ የሚሰራው። ትራክተር ልጆቿን ትምህርት ቤት ይዛ ስትሄድ ይህን ይመስላል። ሰላም አውለን ብለን ካልወጣን በከተማ ውስጥ ፈረስ ራሱ ሊገጨን ይችላል። ጸልየን ስንወጣ ግን እንደዚህ በተአምርም ልንተርፍ እንችላለን። ትራስና ብርድ ልብስ ብቻ ነው የሚያስፈልገው። አንሶላውን ለብሶታል። ቻናሉን ከወደዱት ሰብስክራይብ፣ ቪዲዮውን ከወደዱት ደግሞ ላይክ፣ አስተያየት ካለዎት ደግሞ ኮሜንት ማድረግዎን አይርሱ። ጤና ይስጥልኝ።